በዛሬው ዕለት የተሰጠው የቅዱስ ሲኖዶስ 12 ነጥብ የአቋም መግለጫ ምንም እንኳን በቤተ ክርስቲያኒቱ ላይ የደረሰ ያለው በደል ዘመናትን ያስቆጠረ ቢሆንም ቅሉ በተለይ በአሁኑ ወቅት መልኩን እየቀያየረና ለዘመናት የቆየ አንድነቷን በማፈራረስ ከቤተ ክርስቲያኒቱ አልፎ ሀገሪቱ ቀውስና ለመረጋጋት የሚያስከትል የጥፋት አጀንዳ ባነገቡ ግለሰቦች በቤተ ክርስቲያኒቱ ስም የጀመሩትን እንቅስቃሴ ወደ ከፋ ደረጃ ከማድረሱ በፊት የቤተ ክርስቲያኒቱ የበላይና የመጨረሻ ውሳኔ ሰጪ አካል የሆነው ቅዱስ ሲኖዶስ በጉዳዩ ላይ አስቸኳይ ስብሰባ በማድረግ በስፋት ከተወያየ በኋላ የሚከተለውን የአቋም መግለጫ አውጥቷል። 1. አንዳንድ የመንግስት ባለስልጣናትና ስራ ኃላፊዎች ስልጣናቸውን መከታ በማድረግና ለጥፋት ለተደራጁ ቡድኖች ፖለቲካዊ ሽፋን በመስጠት በልዩ ልዩ ክልሎች የተፈጸሙት የአብያተ ክርስቲያናት መቃጠል፣ የአገልጋይ ካህናትና ምእመናን መገደል፣ ዘመን የማይተካቸው የሀገር መገለጫ የሆኑትን ጥንታውያንና ታሪካውያን ቅርሶችን በማቃጠል ሀገሪቱና ህዝቦቿን ታሪክና ቅርስ አልባ በማድረግ በቤተ ክርስቲያን ላይ የተፈጸመ ያሉትን በደሎች እና ግፎች ቅዱስ ሲኖዶሱ በጽኑ ያወግዛል። ሁለተኛ፣ ቤተ ክርስቲያኒቱ ባህል፣ ቀለም፣ ቋንቋና ብሔር ሳትለይ በአንድነትና በአቃፊነት ለሀገር ውለታ ያበረከተች መሆኗን ተዘንግቶ በእምነት ሽፋን የቤተ ክርስቲያኒቱ አማኞች የሆኑ ምእመናን ካደጉበትና ሀብትና ንብረት ካፈሩበት ቀያቸው እንዲፈናቀሉ መደረጉ በእምነታቸው ብቻ ተገደው በመደፈርና ልዩ ልዩ የሥነ ልቦና ጥቃት እንዲደርስባቸው በማድረግ እንዲሁም በድብደባና በዛቻ ሃይማኖታቸውን እንዲቀይሩ እየተደረገ ያለውን ህገወጥ አድራጎት ቅዱስ ሲኖዶሱ በጽኑ ያወግዛል። ሶስተኛ፣ ለባለውለታዋ እናት ቤተ ክርስቲያን በማይመጥንና ኢፍትሃዊ በሆነ መንገድ ህጋዊ ይዞታዋንና የአምልኮ ቦታዎቿን በመንጠቅ መንግስታዊ ስልጣናቸውን እንደ ሽፋን በመጠቀም በቤተ ክርስቲያኒቱ ላይ በደልና ግፍ የሚፈጽሙ አንዳንድ የመንግስት ባለስልጣናትና ስራ ኃላፊዎችን ቅዱስ ሲኖዶሱ ከዚህ አድራጎታቸው እንዲቆጠቡ በጥብቅ ያሳስባል። አራተኛ፣ እየደረሰ ያለውን ግፍና መከራ በሀገራዊ ኃላፊነት ስሜት ታግሶና ችሎ ሞቱ፣ እስራቱ፣ ዛቻው፣ ስደቱ እና እንግልቱ ሳይበግረው ሀገር በአንድነትና በፍቅር እንዲሁም በመተሳሰብ እንድትቀጥል ታሪክ የማይረሳው መስዋዕትነት እየከፈሉ ያሉትን አገልጋይ ካህናትና መላውን ምእመናንን እንዲሁም ወጣት የሰንበት ትምህርት ቤት አባላት በአጠቃላይ መላው የመንፈስ ቅዱስ ልጆችን ላሳያችሁት ትዕግስት የተመላበት ሀገራዊ ኃላፊነት ቅዱስ ሲኖዶሱ በእጅጉ ያመሰገነ እንዳሁን ቀደሙ ሁሉ ትዕግስት የተመላበት ሀገራዊ ኃላፊነታችሁ እንደተጠበቀ ሆኖ በቤተ ክርስቲያኒቱ ላይ እየደረሰ ያለውንና ወደፊት ሊደርስ የታቀደውን ግፍና ጥፋት በአንድነትና በህብረት ከኛ ከመንፈስ ቅዱስ አባቶች ጋር በመሰለፍ በጽናት ቤተ ክርስቲያናችሁን እንድትጠብቁ ቅዱስ ሲኖዶሱ በአጽንኦት ጥሪውን ያስተላልፋል። አምስተኛ፣ በቤተ ክርስቲያናት እምነትና ቀነኖ መሰረት በእምነታቸው ምክንያት በሰይፍ የታረዱ፣ በጥይት የተገደሉ፣ በእሳት የተቃጠሉ፣ ሕይወታቸውን ስለ ቤተ ክርስቲያናቸው የሰጡ ኦርቶዶክሳውያን ሁሉ በሰማዕትነት ክብርና ማዕረግ ዘውትር እንዲታሰቡ ቅዱስ ሲኖዶሱ የወሰነ ሲሆን በሰማዕትነት ሕይወታቸውን የሰጡ አገልጋዮችና ምእመናን ቤተሰቦች ማኅበራዊና መንፈሳዊ ሕይወታቸውን እንዳይናጋ በተቻለ አቅም ድጋፍና እንክብካቤ በማድረግ ሁላችንም ከጎናቸው በመሆን የድርሻችንን እንወጣ ዘንድ ለመላው ኢትዮጵያውያንና የመንፈስ ቅዱስ ልጆቻችን ቅዱስ ሲኖዶሱ ጽኑ መንፈሳዊ ጥሪውን ያስተላልፋል። ስድስተኛ፣ እናት ቤተ ክርስቲያናችን በእንግዳ ተቀባይነቷና በአቃፊነቷ ዛሬ ለቁጥር አዳጋች የሆኑ ቤተ እምነቶች ሕገ መንግሥታዊ መብታቸው ተከብሮ ሰላማዊ የማምለክ መብታቸው እንዲረጋገጥ የበኩሏን ድርሻ የተወጣች መሆኗን ሁሉም ቤተ እምነቶች በየአደባባዩ የሚመሰክሩት እውነታ እንደመሆኑ መጠን በእናት ኦርቶዶክሳዊ ቤተ ክርስቲያናችን ላይ እየደረሰ ያለውን ግፍና መከራ ሁሉም ቤተ እምነቶች በአንድነትና በተባበረ ድምፅ በጽናት እንዲያወግዙና ለእምነት ተከታዮቻቸው የቤተ ክርስቲያናችን ጥፋትና በደል እንዲወገድ የበኩላቸው ሚና እንዲወጡ መንፈሳዊ ጥሪያቸውን እንዲያስተላልፉልን በቅድስት ቤተ ክርስቲያናችን ስም የከበረ ጥሪያችንን እናስተላልፋለን። ሰባተኛ፣ የፍትህ አካላት ለምስረታችሁና ለእድገታችሁ ውለታ የከፈለችውን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን የቀደመ ውለቷን ከግምት ውስጥ በማስገባት ሕግ ተጥሶና ፍትህ ተጓድሎ
በቤተ ክርስቲያኒቱ ላይ እየደረሰ ያለውን ግፍና በደል በጽናት ከመውገዝ በተጨማሪ አጥፊዎችን ለፍትህ በማቅረብና ተመጣጣኝና ለሌሎች አስተማሪ የሆኑ ውሳኔ በመስጠትና በማሰጠት የራሷ የሆነ ተቋማዊ ህልውናና መዋቅር ያላት ቅድስት ቤተክርስቲያናችንን ህጋዊ መብትና ልዕልና መከበር የበኩላችሁን ድርሻ ትወጡ ዘንድ ቅዱስ ሲኖዶሱ በጥብቅ ጥሪ ያስተላልፋል። ስምንተኛ፣ በሀገሪቱ ህገ መንግስት የተከበረውንና የተረጋገጠውን የእምነት ተቋማት ነጻነትና ሉዓላዊነት ክብር በሚጋፋ ሁኔታ እየተፈጸሙ ያሉት የመብት ጥሰቶችና የጥፋት በደሎችን የማረምና ከመፈጸማቸውም በፊት የመከላከል ኃላፊነት ያለባችሁ በየደረጃው የምትገኙ የመንግስት አካላት በህገ መንግስቱ የተጣለባችሁን ህግን የማስከበር አደራና ኃላፊነት በሀገሪቱ ውስጥ ያሉ ሀገራዊና ዓለም አቀፋዊ ተቋማት መብት የማስጠበቅ ሀገራዊ ኃላፊነት በመወጣት የቤተክርስቲያኒቱን ልዕልና እና ክብር እንድታስጠብቁ በቅዱስ ቤተክርስቲያናችን ስም ቅዱስ ሲኖዶስ አደራውን ጥሎባችኋል በማለት በጽኑ ያሳስባል። ዘጠነኛ፣ አንድነትን፣ መተሳሰብን፣ መከባበርን፣ ሰላምና ፍቅርን በመስበክና በተግባር በመፈጸም ለሀገርና ለመላው ዓለም አርአያ የሆነችውን እናት ቤተክርስቲያን ያለ ስሟ ስም ያለ ግብሯ ግብር በመስጠት በተለይም የተከበረውንና የቤተክርስቲያኒቱን ባለውለታ የሆነውን የኦሮሞን ህዝብ ቤተክርስቲያናችን እንዳገለለችውና አቅዳ እንደበደለችው ለማስመሰልና ለማስቆጠር አቅደው ቤተክርስቲያኒቱንና ሀገርን ለመከፋፈል ድብቅ አጀንዳ ይዘው በተነሱ ግለሰቦች እና ቡድኖች አለ አግባብ እየተሰራጨ ያለው አፍራሽና ከፋፋይ ድርጊት የቤተክርስቲያኒቱን አቋምና ድምጽ ካለመሆኑ በተጨማሪ ትክክለኛው የቤተክርስቲያኒቱ ታሪክ እንደሚያስረዳው ህገ ወጦቹ ግለሰቦች እና ቡድኖች የተከበረው የኦሮሞ ህዝብ የሚያገለግለውና የሚባርከው መንፈሳዊ አባት እንደሌለው ቢገልጹም እንኳን ለቤተክርስቲያኒቱ አገልግሎት፣ ለሀገር አንድነት፣ ሉዓላዊነት እና ነጻነት ከተከበረው የኦሮሞ ህዝብ አብራክ የተገኙትና ነፍሳቸውን ሳይሳሱ በሰማዕትነት ዋጋ የከፈሉትን የሰማዕቱ ቅዱስ አቡነ ጴጥሮስን ታሪክ የማይረሳውን ውለታ የዘነጋና ቤተክርስቲያኒቱ በተለያዩ ጊዜያት በማዕረገ ጵጵስና ሹማ በክልል ባሉ አህጉረ ስብከት ለሐዋርያ አገልግሎት አሰማርታ መላው የክልሉን ህዝበ ክርስቲያን በማገልገል ከቤተክርስቲያኒቱ አልፎ ለክልል ሰላምና አንድነት ዋጋ በመክፈል ላይ የሚገኙትን ከኦሮሞ ህዝብ የተገኙትን አበው ሊቃነ ጳጳሳት ሐዋርያዊ አገልግሎትና በእነሱ የሚመሩ ከአጥቢያ እስከ ሀገረ ስብከት ያሉ በርካታ ጽህፈት ቤቶች ከ15 የሚበልጡ በሊቃነ ጳጳሳት የሚመሩ የቤተ ክህነት ጽህፈት ቤቶችና መዋቅሮችን ፈጽሞ የካደ አድርጎት በመሆኑ ቅዱስ ሲኖዶሱ በጽኑ እያወገዘ በዚህ አድራጎት ውስጥ እየተሳተፉ ያሉትን ግለሰቦችና ቡድኖችን ከዚህ አድራጎታቸው እንዲቆጠቡ ቅዱስ ሲኖዶሱ በጥብቅ ያሳስባል። አስረኛ፣ የተከበራችሁና የተወደዳችሁ የኦሮሞ ህዝብ የመንፈስ ቅዱስ ልጆቻችን፣ እናት ቤተክርስቲያናችሁ እንደ ተናንቱ ሁሉ ባህልን፣ ቀለምን፣ ቋንቋና ብሔርን መሰረት ሳታደርግ በተቻላት አቅም መንፈሳዊና ሐዋርያዊ አገልግሎቷን ተደራሽ ለማድረግ የጸሎት የሥርዓት አምልኮ መፈጸሚያና ሃይማኖታዊ የትምህርት መጽሐፍትም በኦሮምኛ ቋንቋ በመተርጎምና በማዘጋጀት ከ5 በላይ የካህናት ማሰልጠኛ ተቋማትን፣ አንድ ከፍተኛ መንፈሳዊ ኮሌጅን በጀት መድባ በማቋቋም መላው የኦሮሞ ህዝብ ብሔር ህዝበ ክርስቲያን ስታገለግል የቆየችውንና ያላቸውን ወደፊትም ዘመኑን በዋጀ መልኩ አጠናክራ የምታገለግለውን እናት ቤተክርስቲያናችሁ መሆኗን አውቃችሁ አንድነታችሁንና ፍቅረ ቤተክርስቲያናችሁን ለመከፋፈል የተነሱትን የጥፋት ኃይሎች በጽናት በመቃወምና አንድነትና ፍቅራችሁን አጠናክራችሁ ቤተክርስቲያናችሁንና ሃይማኖታችሁን ከጥፋት ኃይሎች ተጠብቁና ተንከባከቡ ዘንድ ቅዱስ ሲኖዶሱ በአጽንኦት ያሳስባል። 11ኛ፣ አዲስ የኦሮሚያ ቤተ ክህነት ጽፈት ቤት የሚል መዋቅር በራሳቸው ስልጣን መስርተው በመገናኛ ብዙሃን መግለጫ የሰጡትን ግለሰቦች ቅዱስ ሲኖዶስ በአካል ቀርበው እንዲያስረዱ በሰጣቸው እድል ቀርበው የተወያዩ ሲሆን በውይይቱም ወቅት ጥያቄውን አስመልክቶ ቅዱስ ሲኖዶስ ከአሁን ቀደም በኮሚቴ ተጠንቶ እንዲቀርብ ውሳኔ ሰጥቶበት እያለ ለጉዳዩ ትኩረት እንዳልሰጠው በማስመሰል ከቅዱስ ሲኖዶሱ ዕቅናና ፈቃድ ውጪ አዲስ መዋቅር ፈጥረው መግለጫ መስጠታቸውን
መስጠታቸው አግባብ አለመሆኑን አምነው ይቅርታ ለመጠየቅ ከሌሎች የኮሚቴ አባላት ጋር ተወያይተን እንመለስ ብለው ባቀረቡት ጥያቄ መሰረት ለጳጉሜ 2 ቀን 2011 ዓ.ም ተመረጠ። ከጧቱ 2 ሰዓት ተኩል የተቀጠሩ ቢሆንም በእለቱ የኮሚቴው ዋና ተጠሪ ሊቀ አላፍ ቀሲስ በላይ መኮንን ያልተገኙ ሲሆን ሁለት የኮሚቴው አባላት ብቻ ከተሰጣቸው ሰዓት አሳልፈው ከመምጣታቸው በላይ ሁለቱ ግለሰቦች በጽሁፍ ባቀረቡት ምላሽ በህገወጥ አቋማቸው የጸኑ መሆናቸውን የገለጹ በመሆኑ የግለሰቦቹ እንቅስቃሴም ሆነ የኦሮሚያ ቤተ ክህነት ጽፈት ቤት ተብሎ የተጠቀሰው አደረጃጀት ህጋዊ ዕውቅና የሌለው መሆኑን ሁላችሁም የመንፈስ ቅዱስ ልጆቻችን አውቃችሁ የግለሰቦቹን ህገወጥ እንቅስቃሴ በመቃወምና በቀደመው አንድነታችሁ ጸንታችሁ ቤተክርስቲያናችሁንና ሃይማኖታችሁን ተጠብቁ ዘንድ ቅዱስ ሲኖዶሱ ጥሪውን ያስተላልፋል። 12ኛ ከዚህ በላይ በተገለጸው መሰረት ምንም አይነት ህጋዊ ውክልናም ሆነ ከህግ የመነጨ ስልጣን ሳይኖራቸውና የኦርቶዶክሳዊ ተዋህዶ ቤተክርስቲያንን ከህግ የመነጨ መብት በመጋፋት የቤተክርስቲያኒቱን የሎጎ ወይም አርማ ማህተምና መጠሪያ ሲያሜ መጠቀማቸው ህገወጥ አድራጎት በመሆኑ የሚመለከታቸው የመንግስት የሥራ ኃላፊዎች ግለሰቦቹ በቤተክርስቲያኒቱ ሎጎ ወይም አርማ እና ማህተም እንዲሁም መጠሪያ ሲያሜ መጠቀም የማይችሉ መሆኑ ታውቆ አስፈላጊውን አስተዳደራዊ እርምት በመስጠት የቤተክርስቲያኒቱ መብትና ጥቅም ታስከብሩ ዘንድ ቅዱስ ሲኖዶሱ በአጽንኦት ያሳሰበ የጽህፈት ቤታችን የህግ አገልግሎት መምሪያም በህገወጦቹ ግለሰቦች ላይ ክስ በመመስረት የቤተክርስቲያኒቱ መብትና ጥቅም ያስከብር ዘንድ ቅዱስ ሲኖዶሱ በጥብቅ አዟል። ቅዱስ ሲኖዶሱ ከዚህ በላይ ዝርዝር በተገለጹት የአቋም መግለጫዎችና በሌሎች አበይት ጉዳዮች ላይ በመወያየት ተገቢውን ውሳኔ በመስጠት ስብሰባውን በጸሎት አጠናቋል። እግዚአብሔር ኢትዮጵያን ይባርክ። ጳጉሜ 2 ቀን 2011 ዓ.ም ተመረጠ። አዲስ አበባ፣ ኢትዮጵያ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።